ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰማ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላካተናል እናንተም ሀሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁ ለነከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን የምናነሳ ይሆናል ከነዚህ መካከልም ግን ቅድሚያ የምናደርገው ሰሞኑን እንግዲህ ህይወቱ ያለፈው አለልኝ አዘነን የተመለከተም የህይወት ታሪኩን ዳሰስ ፕሮግራም ወደ እናንተ እናደርሳለን በቅርሚያ ከሀገር ውስጥ ወደ ውጭ አገር ስፖርት የመረጃዎቻችን እና መራና ደግሞ በርከት ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ አካተናል ሊቨርፑል ቤት እናመራና ሊቨርፑል ቤት በርካታ ጉዳዮች እየተነሱ ይገኛሉ ስለ ሪቻርድ አርኖልድ የምንነግራችሁ ነገር ይኖረናል ሊቨርፑል ቤት ከዛ በተጨማሪ ደግሞ ስለ ግብ ጠባቂያቸው ኬለርም የወጣ መረጃ አለ የስፖርቲንግ በኑን አሰልጣኝ ሩበን አሞሪንም ለመቅጠር ሊቨርፑሎች ሀሳብ እንዳላቸው ዘገቦች ያመለክታሉ ሊቨርፑል ቤት እነዚህን ና በርከት ያሉ ስፖርታዊ መረጃዎችን እናነሳለን ማንቸስተር ዩናይትድ አርሰናል ሪያል ማድሪድ ባርሴሎና ቸልሲ ማንቸስተር ሲቲ የመሳሰሉ ትልልቅ የአውሮፓ ክለቦችን የተመለከቱ ስፖርታዊ መረጃዎች በዛሬው የመረጃ ሰአታችን ላይ የሚዳሰሱ ናቸው እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ ነት ቆዩ በአክብሮት ጋብዛለው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው በቀጥታ ወደ ዛሬ ፕሮግራማችን ነው ውድ ቤተሰቦቻችን የምናልፈው ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው ቀደም ለም በመግቢያችን ላይ እንደገለጽንላችሁ ስለ አለልኝ አዘና አንዳንድ ጉዳዮችን እናነሳለን ዘመናዊ የተከላካይ አማካይ ስፍራ ተጫዋች ማድረግ የሚችለውን ሁሉ በማድረግ ያሳየን ያሳይም የነበረ በባህር ዳር ከተማ ስኬታማ የሚባሉ ሶስት ዓመታትን በድንቅ ብቃት ያሳለፈ ተጫዋች ነው አለልኝ አዘነም እንደ አውሮፓውያኑ የዘመን አጣጠር በ201 ጥር 13 ነበር የተወለደው በአርባ ምንጭ ከተማ ልማት ሰፈር የተወለደው አለልኝ በአካባቢው በሚገኘው በገረመው እግር ኳስ ፕሮጀክትም እግር ኳስን ሀብሎ እንደጀመር ይነገራል ትንሽ ዕድሜው ከፍ እንዳለም ለአርባ ምንጭ ወጣት ቡድን የሙከራ እድል አግኝተው ሙከራውን በብቃት ተወጥቶ ለአርባ ምንጭ ተስፋ ቡድን ፈረመ በአርባ ምንጭ በሚፈለገው ልክ ጎልብቶ እድገቱን ያስደምማቸው የአርባ ምንጮችም ወደ ዋናው ቡድን አሳደጉት አልልኝ ያዘነ በአርባ ምንጭ ከተማ እግር ኳስ ቡድን ጥሩ እንቅስቃሴን በማድረግ ሀባሳ ከተማን በሁለት አመታት ኮንትራት ተቀላቅሎ ራሱን አገልብቶ በባህር ዳር ከተማ ነክሶ ለኢትዮጵያ ብሔራዊ ቡድንም ተመርጡ ጨዋታን አድርጓል የተጫዋቹ የትምህርት ቤት ጓደኛ የሆነው ሰው አልልኝ ለቤተሰቡ ከሚገባው በላይ የሚያዘን የሚረዳ እንዲሁም ቤት ሰርቶላቸዋል ይህንን አደረግኩኝ ብሎ የማይረካ ሰው ነበር ሲል ሀሳቡን ተናግሯል ሩቅ አስቦ በአጭሩ አልልኛ ያዘነ በቅረቡ የጋብቻ ስነ ሥርዓት የፈጸመ ሲሆን እንደ ጋዜጠኛ አብዱ መሐመድ ዘገባ ከሆነ አለልኝ የሞቱ መንስኤም ቤተሰቦቹ በፈጸመው ጋብቻ ደስተኛ ባለመሆናቸው ጭቅጭቅ በመፈጠሩ ነው ሲል ዘግቧል ስለ አልልኛ ያዘነ ህልፈት ተጫዋቾችና የቅርብ ሰዎች በርካቶች ብለባል ሃይደር ሸረፋ እንኳንም አንድ ቡድን አልተጫወትን እንኳንም ብሔራዊ ቡድን ተሸዋውደን አልተገናኘን እንኳንም አብረን በምንም አጋጣሚ ሻይ አልጠጣን እንኳንም ምንም አይነት የስልክ የሚሆን የጽሁፍ መልእክት ልውውጥ አልኖረን በጨራሽ እውነት የማይመስል ዘልቆ ውስጥ ድረስ የሚሰማ እጅግ አስደንጋጭ ህልፈት ነው ብሎታል አላህ የሻው ሆኗል ብሏል ሃይደር ሸረፋ የኢትዮጵያ አገር ኳስ ፌዴሬሽን ዋና ጸሐፊ አቶ ባህሩ ጥላሁን በጣም አስደንጋጭ ዜና ኢትዮጵያ በብዙ ተስፋ ያደረገችበት ተጫዋች ድንገት ማረፉን መስማት በጣም አስደንጋጭ ነው ለቤተሰቡ ለወዳጅ ዘመዶቹ ለአርናቂዎቹ ለሁሉም መጽናናትን እመኛለሁ ብሏል የባህር ዳር ከተማ ቡድን መሪ ሄኖክም እንዲሁ አለልኝ እጅግ መካሪ ባህር ያለው ተጫዋች ነው የቤተ ክርስቲያን ልጅም ነው ይላሉ ሄኖክ አክለውም አለልኝ ለክለብም ሆነ ለሀገር ትልቅ ተስፋ የጣለበት እግር ኳስ ተጫዋች እንደነበር ያውሳሉ የኢትዮጵያ ፕሪምየር ሊግ ኮሜንታተር በመሆን ያገለገለው ጊልበርት በተጫዋቹ ድንገተኛ ሞት የተሰማውን ሀዘን ለቢቢሲ ገልጿል እኔ ኮሜንታተር እያለሁኝ ያገባቸውን ሶስት ጎሎች አረሳ ከፍጹም ቅጣት ምትሳጠን ውጭ አክርሮ የመታቸው ተመሳሳይነት ያላቸው ጎሎች ነበሩ በጣም የሚገርም ተሰጡ ነበረው አውሮፓ ሁሉ ሄዶ መጫውት የሚያስችል አቋምና ቁመን የነበረው ተጫዋች ነው በጣም ደንግጫለው ሲል ነው ጊልበርት የተደመጠው የባህር ዳር ከተማ እግር ኳስ ክለብ አልልኛ አዘነ ይለብስ የነበረውን የ23 ቁጥር ማሊያም በክብር እንዲቀመጥ ማድረጉ ነው የተነገረው ያለልኛ አዘነ ማሊያ ሌላ ተጫዋችም አይለብሰውም ተብለዋል ባህር ዳር ከተማ በትናንተናውለት እንግዲህ ቀብሮ የተደረገውንና እና ሰሞኑን እንግዲህ ህልፈተ ህይወቱ የተሰማውን የመሀል ሜዳ ተጫዋቻቸው ያዘነም ማሊያ ከዚህ በኋላ ሌላ ተጫዋች እንዳይለብሰው በክብር ለማስቀመጥም መወሰናቸውን ያስታወቁት የባህርዳር ዳር ከተማ ተጫዋቾች በአትላንትና ዑለትም ወደ ያዘነ ትውልድ መንደር አርባ ምንጭ ከተማ በማምራት በቡድን አጋራቸውን ህልፈተ ህይወት የተሰማቸውን ሀዘን ገልጸዋል ባህር ዳር ከተማ ስፖርት ክለብ በበኩሉ አለልኛ ዘነ ይለብስ የነበረውን የ23 ቁጥር ማሊያንም በክብር ለማስቀመጥ መወሰናቸውን የተነገረው ሌላኛው ከዚሁ ጋር የሚያያዘው መረጃ የባህር ዳር ከተማ ጨዋታ መራዘሙ ነው ባህር ዳር ከተማ ከወልቂጤ ከተማ ጋር በነገው ዕለት ላይ ያደርጉት የነበረው የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት መርሃ ግብር ላልተወሰነ ጊዜ መራዘሙ ይፋ ተደርጓል ጫዋታው የተራዘመው የባህር ዳር ከተማና የዋሊያዎቹ የመሐል ሜዳ ኮከብ ተጫዋች የሆነው አለልኝ ያዘነም ድንገተኛ ህልፈተ ህይወት ምክንያት መሆኑን ነው አወዳዳሪ አካል ያሳወቀው ሁለቱ ክለቦች ጨዋታውን የሚያደርጉበት ቀንና ሰዓት ወደፊት ይፋ እንደሚደረግ ነው የኢትዮጵያ አገር ኳስ አክሲዮን ማህበር ባወጣው ይፋይ መግለጫ ላይ ያስታወቀው ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናመራና ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ የቀድሞው የበርነማውዝ ምልመላ ክፍል ኃላፊ ታይለር በሪቻርድ ሂውዝ ጉዳይ ላይ ሀሳቡን ሰጥቷል ሪቻርድ የተለያዩ ቋንቋዎችን አቀላጥፎ መናገር የሚችል ሰው ነው ለምሳሌ እንደ ጣሊያንኛ እንዲሁም የፍሬንች ቋንቋዎችን ከእንግሊዝኛ በተጨማሪ አቀላጥፎ መናገር ይችላል እሱ በትምህርቱ ላይ ጎበዝ የሆነ እንዲሁም ደግሞ የአካዳሚክ ውጤቱም ከፍተኛ ሰቃይ ተማሪ እንደሆነ ነው የሚናገረው በእግር ኳስ ያለው እውቀት እንዲሁም የአስተሳሰብ ብስለትና የአመራር ብቃቱም በጣም ምርጥ ነው ሲል ተናግሯል በሊቨርፑል ቤትም ጭምር በአሁኑ ሰዓት በፌንዌይ ስፖርት ግሩፕ የሲኦኤ ማናጀር ሆኖ ማይክል ኤድዋርድስ አጋዥነት ምርጥ የሚባል አቋሙንም በሚገባ ያሳያል ሲል የተናገረው ፖል ጆንስ ኬለር ላይ ሀሳቡን ሰጥቷል አሊሰን ቤከርን ማጣት የእጅ ጓንቶቹን ለመሙላት ትንሽ አስቸጋሪ እንደሚሆን ሁሉም ተስማምቶበት ነበር ሆኖም ግን ኬለር በተለይም ደግሞ ከሊካፕ የፍጻሜ ጨዋታ መልስ በራስ የመተማመን ስሜቱ እጅግ እየገዘፈ መጥቷል ጨዋታውም እጅግ የማይታመን ችሎታ ላይ ሳይቷል ኬለር ሀገሩ አየርላንድ ከቤልጅየም ቡድን ጋር 0 ለ በሆነ ውጤት ሲጠናቀቅም ክሊንሽት ከመጨረሱም በላይ አንድ የተሳካ ድሪብል ማድረግ የሚቻለ በጨዋታው አጥቅ ያልፈጸመውን እሱ ግብ ጠባቂ የሆነው ድሪብል ማድረግ መቻሉም ይታወሳል ኬለር እንግዲህ ከአሊሰን ቤከር መጉዳት ጋር ተያይዘው በቋሚ አስተላለፍ ውስጥ እየተካተተ ድንቅ ጊዜን እያሳለፈ ነው የሚገኘው የፖርቱጋሉ ስፖርቲንግ ክለብ ደሊዝበን አሰልጣኝ የሆኑት ሮበን አሞሪም ፋብሪዚዮ ሮማኖ ባነሳው ጉዳይ መሰረት በአሁኑ ሰዓት የእርገን ክሎፕን ለመተካት ወሳኝ ከሚባሉ እጩዎች ውስጥ ከዣቪ አሎንዞ በመቀጠል በሊቨርፑል ፍላጎት መሰረት ሁለተኛ ደረጃ ላይ የሚገኝ አሰልጣኝ ነው አሞሪም እንግዲህ ይህ መረጃ በተነገረበት መሰረትም ያወጣውት መረጃ ነው ሲል ነው በትዊተር ገጹ ላይ አሁን ላይ እንግዲህ ሮማ ነው ይህንን መረጃ ያጋራው በአሁን ሰዓት በአሞሪም የሚመራ ቡድን ስፖርቲንግ ሊዝበን በፖርቱጋል ሊግ በ65 ነጥቦች በመምራት ወደ ሻምፒዮንነት ጉዞ የሚያስቀጥልበትን ክለብም እየገሰገሰ እንደሆነና ጥሩ አሰልጣኝ እንደሆነም ነው ፋብሪዚዮ ሮማኖ ጨምሮ የገለጸው በዲሴምበር ወር ባጋጠመው የኤስ ያለ ጉዳት ምክንያት ከሜዳ የራቀው የተከላካይ ክፍሉ እንብርት የሆነው የ32 ዓመቱ ተጫዋች ዥዌል በሊቨርፑል ያለው ኮንትራት በውድድር አመቱ መጨረሻ የሚጠናቀቅ ሲሆን እናም አብዛኛውን ታማኝ የሚባሉ የመረጃ አውታሮች ባወጡት መረጃ መሰረት ዥኤል ማቲ በሊቨርፑል ቤት ለተጨማሪ አመታት የሚያቆየውን የኮንትራት ማራዘሚያ ውልም ለክለቡ ባለስልጣናት ፍላጎት ያለመኖር ምክንያትም በሊቨርፑል ላይቆይ ይችላል የሚሉ መረጃዎች ወጥተዋል በ2016 ከጀርመኑ ክለብ ሻልክ በነጻ ዝውውር ነበር ወደ አንፊልድ የመጣው ተጫዋቹ ዥዌል ማቲፕ በስተመጨረሻም ከሊቨርፑል ጋር መለያየው አሁን ላይ የቀረበ ይመስላል ሊቨርፑል በዩክሬኑ ሻካታር ዶኔስክ ውስጥ ለሚጫወተው የ21 ዓመቱ ዩክሬናዊ ባለተሰጦም ጆርከስ ሱዳኮቭንግን ለማስፈረም የ ሊቨርፑል ባለስልጣናት ከፍተኛ ፍላጎት እንዳላቸው ነው የተዘገበው ይህ የአማካይ ተጫዋች በያዝነው የውድድር አመትም በያዝነው ሳምንትም እየተደረገ ባለው የኢንተርናሽናል ብሬክ ጨዋታዎች ሳምንት ዩክሬን አይስላንድን ሁለት ለአንድ ስታሸንፍም በጨዋታው ሁለት አሲስቶችን ማድረግ የቻለ ተጫዋች ነው ተጫዋቹ ውል ማፍረሻ ዋጋውም 40 ሚሊዮን ዩሮ እንደሆነ ነው ዘገባዎቹ የሚያመለክቱት አርሰናልን እንመልከት መድፈኞቹ ማንን ለማስፈረም እየተመለከቱ ነው የሰሜን ላንደኑ ክለብ አርሰናል ክረምት የፊት መስመራቸውን ለማጠናከር ሁለት ተጫዋቾችን ለማስፈረም በመመልከት ላይ መሆናቸው ነው ዘገባዎች የሚያሳዩት መድፈኞቹ አሁን ላይ በዘርዘራቸው ውስጥ በቀዳሚነት የያዙት የስፖርቲንግ ሊዝበኑ ቪክተር ጆከርስ ና ሸስኮን እንደሆነ ነው መረጃዎቹ የሚያሳዩት እንግዲህ አርሰናሎች የብራይተኑን ኢቫን ፈርጉሰንንም የተመለከቱ ቢሆንም ክለቡ ግን የሚጠራው የዝውር ሂሳብና ተጫዋቹ በዚህ ዓመት ያሳየው እንቅስቃሴ ፍላጎታቸውን እንደቀነሰው ነው የተዘገበው በተጨማሪም አርሰናል በዝውር መስኮቱ ሌሎች ተጫዋቾችን እንደሚመለከቱ ሲገለጽ የማለሜዳ ተጫዋች የግራ መስመር ተጫዋች አሮን ራምስዴል የሚለቅከውንም ደግሞ ተተኪ ግብ ጠባቂ ለማስፈረምም ይንቀሳቀሳሉ ተብሎ እንደሚጠበቅ ነው ለክለቡ ቅርብ የሆኑ የመረጃ ምንጮች አሁን ላይ እየገለጹ የሚገኙት አርሰናሎች እንግዲህ በርካታ ቦታዎችን ያጠና ክራሉ ተብሎ ይታሰባል በቀጣዩ የውድድር አመት ስለዚህም እነዚህ ቦታዎች ላይ በተለይም በአጥቂ ቦታ ላይ በጣም ትኩረት ሰጥተው በክረምት የዝውር መስኮት ይንቀሳቀሱበታል ተብሎ የሚጠበቀው ቦታ እንደሆነ ነው ዘገባዎቹ የሚያመለክቱት ማንቸስተር ዩናይትድን የተመለከቱ መረጃዎችን እናገራችሁ ማንቸስተር ዩናይትድ በብዙ የአውሮፓ ትልልቅ ክለቦች እየተፈለገ የሚገኘውን አስፔናዊ የአረብ ለብዚች ተጫዋች የሆነው ዳኒ ኦልሞል ለማስፈረም ከሚፈልጉ ክለቦች መካከል አንዱ እንደሆነ ተነግሯል ተጫዋቹ ከአማካይ ስፍራ አንስቶ በግራና በቀኝ ክንፍ እንዲሁም ደግሞ እንደ ሀሰተኛ 9 ቁጥርም በመሆን የመጫወታ አቅም ያለው ተጫዋች እንደሆነ ነው የሚታመነው የውል ማፍረሻውም 52 ሚሊዮን ፓውንድ እንደሆነም ነው ዘገባዎች የሚያሳዩት ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ወደ ኢቫን ቶኒ ዝውር ራሳቸውን ሊያስገቡ እንደሚችሉ ነው የጠቀሰው አዲስ አጥቂ በማፈላለግ ላይ የሚገኙት ማንቸስተር ዩናይትዶች የብሬንትፎርዱን አጥቂ አይቫን ቶኒን ለማስፈረምም እየተደረገ ወደሚገኘው ፉክክር ራሳቸውን ለማስገባት እያሰቡ ነው ኢቫን ቶኒ ስሙ ከአርሰናልና ና ጋር በሰፊ የሚነሳ ሲሆን ዩናይትዶችም ለእንግሊዝ የመጀመሪያ ጎሉን በዚህ ሳምንት ያስቆጠረውን የግብ ቅበኛ ለማስፈረምም እያሰቡ እንደሆነ ነው ፋብሪዚዮ ሮማኖ ጨምሮ የተናገረው ማንቸስተር ዩናይትድ በቀጣዩ ዓመት የራስመስ ወይሉን ተፎካካሪ እንዲሆኑ በራዳር ውስጥ የሚያዛቸው አጥቂዎችም መሸጫ ዋጋቸውን ስንመለከት ኢቫ አንቶኒ 8 ሚሊዮን ፓውንድ በጃሚን ሴስኮ 52 ሚሊየን ፓውንድ ጆሹዋ ዚርክዚ 275 ሚሊዮን ፓውንድ እና ኢቫን ፈርጉሰን 7 ሚሊየን ፓውንድ እንደሆነ ነው የተነገረው ማንቸስተር ዩናይትድ በመጪው ክረምት ካሴሜሮን ሚለቅ ከሆነ የኮቢ ማያኖ አጣማሪ እንዲሆንም የሚፈልጋቸው ና መሸጫ ዋጋቸውን ስንመለከት ሌላኛው ብራዚላዊ ዣኦ ኔቬስ በዚህ ዝርዝር ውስጥ አለ 85 ሚሊየን ፓውንድ ነው የተገመተው አማዱ ኦናና 52 ሚሊዮን ፓውንድ እንዲሁም አድሪያን ራቢዩ 15 ሚሊየን ፓውንድ ለእናቱና ለእርሱ የፊርማ ኮሚሽንና በነጻ ከመጣ ደግሞ የሚጠይቀው ዋጋ ነው ተብሎ ነው የሚታሰበው ዣኦ ጎሜስ 40 ሚሊዮን ፓውንድ እንዲሁም ቲዩን ኩፕማርስ ደግሞ ውሉን ካላራዘመ በነፃ የሚመጣ ተጫዋች እንደሆነ ነው ዘገባዎች የሚያሳዩት ማንቸስተር ዩናይትዶች በክረምት የዝውር መስኮት አንድ ወይም ሁለት የመሃል ተከላካዮችን የሚያስፈርም ሲሆን ለዚህም ቦታ ደግሞ በራዳር ውስጥ የያዛቸው ተጫዋቾችና መሸጫ ዋጋቸው ዣን ክሌር ቶዲቦ 40 ሚሊየን ፓውንድ ጃራድ ብረስቫይት 70 ሚሊዮን ፓውንድ ግሌሰን ብሬመን 51 ሚሊየን ፓውንድ አንቶኒዮ ሲልቫ 7675 ሚሊዮን ፓውንድ ሌኒ ዩሮ 42 ሚሊዮን ፓውንድ እና ኤድመንደን ታብሶባ 53 ሚሊዮን ፓውንድ እንደተገመቱ ነው ዘገባዎቹ የሚያሳዩት ሮያል ማድሪድን የተመለከቱ መረጃዎችን እናገራቸው ስለ ቪኒሽያስ ጁኒየር ጉዳይ መረጃዎች እየወጡ ነው ፓሬሆ ይናገራል የቀድሞ የሪያል ማድሪድ እንዲሁም የሆኑ የቪያሪያል ተጫዋች ነው ስቴዲየም ሄጄ ሰካራምነ ወይም ደግሞ ሌላ ነገር ብለህ ይጠሩኝ ነበር ነገር ግን ደጋፊዎች ፊት ለፊት አልገጥማቸውም እና ምንም ግድ አልነበረኝም እና በዚህ ጉዳይ ላይ ለተመልካች ምላሽ መስጠት የማያስፈልግ ይመስለኛል አንድ እግር ኳስ ተጫዋች ከዚህ በላይ መሆን አለበት ሲልም ነው ፓሬሆ በተለይም ስለ ቪኒሽስ ጁኒየር አስመልክቶ ሀሳቡን የሰጠው ዲያሪዮ አስ በዘገበው መሰረት እንደሆነ ደግሞ ቶኒ ክሮስ በሪያል ማድሪድ ለተጨማሪ ውድድር አመታት ለመቆየት በመስማማቱ ክለቡ በጣም ደስተኛ ነው እንደ ምክንያትነት የተቀመጠው ሀሳብ ውሳኔ አስተዳዳሪዎቹ አዲስ ተጫዋች ለመግዛት ወደ ዝውውር ገቢያው ከመሄድ እንዲታቀቡ ስለሚያደርግ ነው አሁን ላይ የኮንትራቱ የፊርማ የጊዜ ጉዳይ ብቻ እንደሆነ ነው ዲያሪዮ አስ ጨምሮ የዘገበው ዴቪስ አሁን ላይ እንግዲህ ከባየር ሚኒክ ጋር አዲስ ኮንትራት አይፈራረምም ሪያል ማድሪድ ይህንን ያውቃል ውሳኔው በሚቀጥለው ሳምንትም የሚወሰን እንደሆነ ነው ዘገባዎች የሚያሳዩት አልፎንሶ ዴቪስን ለማስፈረም ሪያል ማድሪድ በጣም ጓግቶ እየጠበቀ እንደሆነም ዘገባዎች ያሳያሉ ይህን የተመለከተው ሪያል ማድሪድ ከባየር ሚኒክ ጋር ንግግር ለመክፈት ተዘጋጅቷል ሲል ነው ፋብሪዚዮ ነው ዛሬ ያወጣው መረጃ የሚያሳየው ኤደር ሚሊታ በቀጣይ ከአትሌቲክ ቤልባኦ ጋር በሚደረገው የላሊጋ ጨዋታ ላይ ወደ ቡድን ሰበሰብ ሊመለስ የሚችልበት እድል ሰፊ እንደሆነ ዘገባዎች ያሳያሉ በጨዋታው ላይ ግን አይሳተፍም ለዚህም እንደ ምክንያትነት የተጠቀሰው ሪያል ማድሪድ ተጫዋቹን በሚመለከት አደጋ መውሰድ ወይም ሪስክ መውሰድ እንደማይፈልግ የተገለጸ ሲሆን አይደር ከቀን ወደ ቀን ግን ጥሩ ሁኔታ ላይ እያገገመ እንደሆነ ሬሌቮ ዘግቧል የባየር ሚኒክ የቦርድ አመራሮች እንደተነጋገሩት ከሆነ ዣቪ አሎንዞ በሚቀጥለው የውድድር ዘመን ማስፈረም እንደማይችሉና በባየር ለቨርኩሰን እንደሚቆይ ያምነዋል አሁን ደግሞ የሊቨርፑል ምንጮች ዣቪ ክሎፕ መልቅቅ በኋላ በቀጣይ ን ሊቨርፑልን የመቀላቀል እድሉ ጠባብ እንደሆነ ዘገበዋል በሌላ መረጃ ደግሞ እንደ እንደዘገበው ከሆነ ዣቪ አሎንሶ በ2025 ሪያል ማድሪድን የሚቀላቀልበት እድል እንዳለውም ነው እየገለጹ የሚገኙት ምንም እንኳን ህመም ቢመስልም ክለቡና መልበሻ ክፍሉ የሉካ ሞድሪችን ስንበት አሁን አሁን ላይ መቀበል ጀምረዋል እጅግ የሚገመተው ሁኔታ በሞድሪች ና በሪያል ማድሪድ መካከል ያለው ግንኙነት በጁን 30 የሚያበቃ መሆኑ ነው ከሌሎች ሀሳቦች በተጨማሪ ቦርዱ ሉካ ሞድሪች የሚጫወትበትን የውድድር አመት ከመጠናቀቁ በፊት ክለቡን እንደሚሰናበት በማወቅ በሚጫወትበት እያንዳንዱ ስቴዲየሞች ላይም የማበረታቻ ሲስተሞችን ሲጠቀም ታይቷል ሞድሪች አሁን ላይ ከሪያል ማድሪድ ጋር በውድድር አመቱ የተሻለ መንገድን ማጠናቀቅና በድጋሚ በአውሮፓ ዋንጫ ላይ ራሱን ማሳየት ላይ ትኩረት አድርጓል ሲል ነው ሬሌቮ ያወጣው መረጃ የሚያሳየን የመጨረሻ መረጃችንን እናድርገውና ከሀገር ውስጥ አንድ ጉዳይን እናንሳላችሁ የ19ጠነኛው ሳምንት የኢትዮጵያ ቤትኪንግ ፕሪምየር ሊግ ውድድር እየተካሄደ እንደሆነ ይታወቃል ዛሬም እንግዲህ ሁለት ጨዋታዎች ቀጥለው ይደረጋሉ ዛሬ የሚደረጉት ጨዋታዎች በጉጉት የሚጠበቁ ጨዋታዎች ናቸው ቅዱስ ጊዮርጊስ ከአዳማ ከተማ እንዲሁም ሀዲያ ሆሳና ከሀምበሪቾ ዱራሜ ጋር ነው ጨዋታቸውን የሚያደርጉት በ19ጠነኛው ሳምንት ሁለተኛ የጨዋታ ቀን የሚካሄዱ ሁለት ጨዋታዎችን አስመልክቶ አንዳንድ ጉዳዮችን እናገራችሁ ቅድሚያ ጨዋታቸውን የሚያደርጉት አዳማ ከተማን ከቅዱስ ጊዮርጊስ ጋር የሚያገናኘው ጨዋታ ነው ሰራሰኞቹ ዳግም ወደ ሊጎ አናት ለመመለስ አዳማ ከተማዎች ደግሞ ወደ መሪዎቹ ይበልጥ ለመጠጋት አለመው የሚያደርጉት ጨዋታ የዕለቱ ቀዳሚ መርሃ ግብር ነው በመጨረሻው ሳምንት አንበሪቾን አሸንፈው ነጥባቸውን 27 ማድረስ የቻሉት አዳማ ከተማዎች በሰባተኛ ደረጃ ላይ ተቀምጠዋል የውድድር አጋማሽ የዝውር ያልፈጸሙት አዳማ ከተማዎች ግቦችን ለማስቆጠር የማይቻገሩ ስላጥቂዎችን ይዘዋል ሆኖም ግን በአምስት ጨዋታዎች ብቻ መረቡን ሳያስደፍር የወጣው በውድድር አመቱ 21 ግቦችን ያስተናግደው የተከላካይ ክፍላቸው ለውጥን ይሻል ቡድኑ ሃምበሪቾን ሶስት ለባዶ ካሸነፈበት የመጨረሻው ሳምንት ጨዋታ በፊት ባካሄደው ስድስት ጨዋታዎች ሁለት ድል ሶስታቻ ና አንድ ሽንፈት በያስተናግድም 11 ግቦችን ማስተናገዱ ና በተጠቀሱት ጨዋታዎች በተከታታይ ግቡን ሳያስደፍር አለመውጣቱ ሲታይ የተከላካይ ክፍሉ ለውጦች እንደሚያስፈልጉት የሚጠቁም ነው ቡድኑ የፊት መስመሩን ጥንካሬ ከማስቀጠል ባለፈ በአንጻራዊነት ክፍተት የሚስተዋልበት የኋላ ክፍል ካሻሻለ የነጥብ መጠኑንም ይበልጥ እንዲሻሻል በር ከፋች ሊሆንለት ይችላል ከዚህ በተጨማሪም የዛሬው ተጋጣሚያቸው ቅዱስ ጊዮርጊስ በጥሩ ወቅታዊ አቋም ላይ ያለ የፊት መስመር ያለው ቡድን መሆኑ አዳማዎች የኋላ ክፍላቸው ድክመትን እንዲፈትሹ የሚያስገድድ ሌላ ምክንያት ነው ተከታታይ አራት ጨዋታዎችን አሸንፈው ወደ ሊጉ አናት የተመለሱት ፈረሰኞቹ በመሪነት ለመቆየት የሚያስችላቸውን ነጥብ ከዛሬው ጨዋታ ይጠብቃሉ ፈረሰኞቹ ከተከታታይ ድል በዘለለ በጉልህ የሚታይ ለውጥም አምጥተዋል ቡርኖ በመጨረሻው ሽንፈት በኋላ ባደረጋቸው ስድስት ጨዋታዎች አምስት ድልና አንድ ያቸው ውጤት አስመዝግበዋል ይህ ማለት ቡርኖን ማግኘት ከሚገባው 18 ነጥቦች መካከል ሁለት ብቻ ጥሎ 16ቱን አሳግቷል ከዚህ በተጨማሪ ሌሎች በተጠቀሱት ስድስት ጨዋታዎችም ሁለት ግቦችን ብቻ አስተናግዶ 12 ግቦችን ማስቆጠሩ ቡርኖ በውጤት ጎዳና ላይ እንዳለ አመላካች ነው ሆኖም በሂደት ወጥነት ያለው ጥሩ ቡድን የገነቡት አሰልጣኝ ዘሬውን ሸንገታ ከወራት በፊት ሊጉ ከሀገራት ውድድር ሲመለስ ያጋጠማቸው መቀዛቀዝና የውጤት መጥፋት ችግር አሁንም እንዳይፈጠር የሚያስችሉ እንግዲህ ስራዎችን መስራት ይጠበቅባቸዋል ቡድኑ በወረሃ ሳስ ከነበረው የሀገራት ጨዋታ መልስም ባደረጋቸው አምስት ጨዋታዎች ሁለት ሽንፈት ሁለታቻና ታቻ አንድ ድል ማስመዝገቡ በቀጣይ የዛሬው ጨዋታን ጨምሮ ከመቻል ባህር ከተማ ወላይታ እና ና ሀዋሳ ከተማ ጋር የሚያደርጓቸው ተጠባቂ ጨዋታዎች የዋንጫ ጉዞቸውን ይወስናሉ ተብሎ ነው የሚታሰበው በአዳማ ከተማ በኩል ቅጣት ላይ ከሚገኘው አድናን ሮሻድ ውጪ የተቀሩ ተጫዋቾች ለዛሬው ጨዋታ ዝግጁ እንደሆኑ ለማወቅ በፈረሰኞቹ በኩል ደግሞ ከጉዳት ተመልሶ ልምምድ የጀመረው ተገኑ ተሾመ በዛሬው ጨዋታ የመሰለፍ ጉዳይ አጠራጣሪ ነው በደመምር ላይ መጠነኛ ጉዳት ደርሶበት የነበረው ቢኒያም በላይም በዛሬው ጨዋታ ላይ ይሰለፋል ተብሎ ነው የሚጠበቀው ሌላኛው ሐዲያ ሆሳናን ከአምበሪቾ ዱራሜ ጋር የሚያገናኘው ጨዋታ ነው ካውቻው ጤት ለመላቀቅ ወደ ሜዳ የሚገቡት ሐሪያዎች በሊጉ የመቆየት ተስፋቸው ለማለምለም ኮዲዩ የሞት ሽረት ትግል ማድረግ የሚጠበቅባቸው ሐምበሪቾችን ምሽት ላይ ይገናኛሉ በሁለት ተከታታይ ጨዋታዎች ነጥብ ተካፍለው በመውጣት በውድድራመቱ ያስመዘገቡትን ያቻው ውጤት 12 ያደረሱ ታሪያ ሆሳናዎች ወደ ድል መንገድም ለመመለስ ሃምበሪቾችን ይገጥማሉ። በ24 ነጥቦች አስረኛ ኛ ደረጃ ላይ የተቀመጡ ታሪያዎች በውድድራመቱ ሁለት ሽንፈቶችን ብቻ ቢያስተናግዱም አብዛኛው ጊዜያቸውን በመሃል ሰፋሪነት ነው ያሳለፉት ለዚህም እንደዋነኛ ምክንያት የሚጠቀሰው ደግሞ ቡርኑ ከተከታታይ አቻዎች መላቀቅ ባለመቻሉ ነው። ቡርኖ መከላከል ላይ የተመሰረተ ጨውት መከተሉ በርከት ያሉ ግቦችን እንዳያስተናግድም ቢያግዘውም በሁሉም ጨዋታዎች ላይ ለአጨዋቱ እንግዲህ ታማኝ መሆናቸውን ውስን ለውጦችን አለማድረጋቸው ግን ዋጋ እያስከፈላቸው ይገኛል ቡድኑ የጥራት ደረጃቸው በአንጻራዊነት ወረድ ካሉ ቡድኖች በሚገጥምበት ወቅትም ጭምር በተሻለ መንገድ ማጥቃት ሲገባው ለመከላከሉ ልዩ ትኩረት ሰጥቶ መጫውቱም በእርግጥ እንግዲህ በርከት ላሉ ክለቦችም ግቦችን እንዳያስቆጥር አግዶታል ሀዲያ ውሳና ነጥባቸውን ከፍ አድርገው ደረጃቸውን ለማሻሻል የማጥቃት ጥራትን ከፍ የማድረግ የቤት ስራ እንደሚጠብቃቸው ነው የሚታመነው በሊጉ የደረጃ ሰንጠረዥ ግርጌ ላይ የተቀመጠው ሃንበሪቾ በ18 ሳምንታት የሊግ ጉዞ አንድ ብቻ ድል ያስመዘገበ ብቸኛው ክለብ ነው አስቸጋሪ የሚባለ ሁኔታ ላይ እንግዲህ የሚገኙት ሃንበሪቾች አሰልጣኝ ተመስገን ዳናን ቢቀጥሩም ከአሰልጣኙ ጋር የነበራቸው እህል ውሃ ግን መዝለቅ አልቻለም ቡርኑ በሁለተኛው ዙር የሊጉ ውድድርም ጠንክሮ ለመቅረብ አምስት ተጫዋቾችን አስፈርሞ ከባዱን ፈተና ለመጋፈጥ ቢጥርም ወደ ድል መንገድ መምጣት አልተቻለውም ቡድኑ በሁለቱም የፍጹም ቅጣት መተከልሎች እንግዲህ ያለው ድክመት አሁንም ላለበት ደረጃ እንዲገኝ ምክንያት ሆኗል ዝቅተኛ የግብ መጠን 7 በማስቆጠር ከፍተኛ የግመጠን መጠን 28 በማስተናገድ በሁለቱም መለኪያዎች ደካማ የሆነው ቡድኑ ይህንን ችግሩን በቶሎ ዛሬ ከናፈቀው ድል ጋር ከመገናኘት እንግዲህም የማይገናኝ ከሆነ ለከርሞ በሊጉ የመቆየቱ ጉዳይ እጅግ አሳሳቢ ይሆንበታል ባህርያ ሆሳና በኩል ግርማ በቀልና መለሰ ሚሻሞ በጉዳት ምክንያት በጨዋታ አይሳተፉም የዳግን በቀለ መሰለፍም አጠራጣሪ እንደሆነ ነው ዘገባዎች የሚያሳዩት የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምትጽፉ ለነ መጅከለባ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወደ ዘመድም ሼር ያደረጋችሁ ታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጧት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በሰፋት የምንገናኝ ይሆናል ስላደመጣችሁን ስለተከታተላችሁን የጅጉን ከልብ አድርጌ አመሰግናችኋለሁ ወዳችኋለሁ መልካም ምሽት እንዲሆንላችሁም በአክብሮት ተመኘው